ኢትዮጵያ ውስጥ አሁን ያለውን ችግር ለሁለት ከፍለን ብናየው ይሻላል። አንደኛ የኢትዮጵያ ህዝብ ሲሪየስ ሆነ የመልካም አስተዳደር ችግር ቁጣው የገነፈለበት በክራይ ሰብሳቢዎች የተሰቃየበት ጥያቄው ስላልተመለሰለት ደግሞ ብሶቱ ገንፍሎ ጩኸት ያሰማበት ጊዜ መሆኑ። ሁለተኛው ደግሞ ይህንን አጋጣሚ በመጠቀም ኢትዮጵያ ዳግመኛ እንዳታንሰራራ ለማድረግ የውጭ ኃይሎች ኃይላቸውን አቅማቸውን ገንዘባቸውን አፍሰው ወደ ድህነት መቀመቅ ውስጥ አውርደው ሊጥሉን እጃቸውን በተጨባጭ አስገብተው ለርስ በርስ እልቂት ያዘጋጁ መሆኑ አብሮ የሚታይ ነው። ኢትዮጵያ ውስጥ ህዝብ ላይ የተፈጸመ ያለው ያስተዳደር ችግር ሊፈታ የሚችለው ድንጋይ በመወርወርና ጥይት በመተኮስ ሊሆን አይገባም የሚል አቋም ነው ያለኝ። የመንግስት ቢሮክራሲ ያስተቃየው ህዝብ በሚገባው መጠን ወይም ከዚያም በላይ ለመንግስት መልእክቱ እንዲደርሰው አድርጓል። መንግስትም የነገራችሁኝን ሰምቻለሁ። ራሴን በጥልቀት አይቼ ለማደስ ተዘጋጅቻለሁ። ባለስልጣኖቼንም ፍትሼ የምር ለመታደስ ፈቃደኛ ነኝ የሚል ማረጋገጫ ሰጥቷል። አሁን መሆን ያለበት ስርዓቱ ራሱን እንዲፈትሽና ለውጥ እንዲያመጣ መጠበቅ ይሻላል ወይስ ህገ መንግስታዊ ስርዓቱን በማፍረስ ሌላ መንግስት መመኘት? ሌላ መንግስት እንዲመጣ የምንመኝ ከሆነ መንግስት ሊቀየር የሚችለው ኢትዮጵያ ውስጥ ዳግመኛ ሊሰሩ የማይችሉ ኢንዱስትሪዎችን በማፈራረስ ግዙፍ የሜጋ ፕሮጀክቶችን በማውደም ከፍተኛ የስራ አጥ ቁጥር ያላትን ሀገር እንደገና ተጨማሪ ስራ አጦችን ለመፍጠር በሚካሄድ ትግል ከሆነ የአመፅ ውጤት ምንድን ነው? አሁን ባለው ሁኔታ ከ11 በላይ ኢንዱስትሪዎች ተቃጥለዋል። 40 ሺህ አባወራዎች ከነ ቤተሰባቸው፣ ከ150 ሺህ በላይ ሰዎች ሜዳ ላይ ቀርተው ከስራ ተፈናቅለዋል። ህዝብ የሚገለገለባቸው የመሰረተ ልማት አውታሮችም ወድመዋል። ነገ ደግሞ ከዚህ የበለጠ ውድመት የምንጠብቅ ከሆነ መንግስትን የሚታገሉት ኃይሎች ለህዝብ ምን ሊያመጡለት ይችላሉ ብለን መጠየቅ እንችላለን። ህዝብ እርስ በርሱ እየተባላ የሚኖርባትን ሀገር ከመመኘት ውጪ፣ በየቀኑ በግጭት የምትታመስ ሀገር ከመፍጠር ውጪ አሁን እየታየ ያለው አሳዛኝ ክስተት ለኢትዮጵያ ህዝብ የሚያመጣው ፋይዳ ምን የተሻለ ነገር እንዳለው ለማመን ይከብዳል። እንደ አንድ ኢትዮጵያዊ እኔን ብታይኝ አንድ ካሬ ሜትር ቦታ ከዚህ መንግስት አልወሰድኩም፣ ወይም ደግሞ እንደ አንድ የግል ድርጅት ከመንግስት ጋር የምሰራውም ስራ የለኝም። እንደ አንድ ኢትዮጵያዊ በህዝብ ላይ የተፈጸመው የአስተዳደር በደል እኔንም ያመኛል። እኔም መንግስት ችግር እንዳለበት አምናለሁ። ነገር ግን መንግስትን ስህተትን አስተካክል ለማለት ኢትዮጵያ የምትባል ሀገር እንድትፈራርስ፣ ህዝብ እርስ በርሱ እንዲተላለቅ፣ ዜጎች ሰርተው የሚኖሩባት የመንግስትም ሆነ የግል ተቋም እንዲወድም ፍላጎት የለኝም። ስለዚህ ሀገር ወደ ድህነት መቀመቅ ከወረደች በኋላ የተሻለ ሀገር እሰራለሁ የሚል ሌላ መንግስት ሊመጣ ይችላል ብዬ አላስብም። በሌላ በኩል ደግሞ በኢትዮጵያ ጉዳይ ላይ የኢትዮጵያ ኢኮኖሚ በመንኮታኮቱ የሚጠቀሙ ኃይሎች ለምን ጣልቃ ገቡ? ለምን ገንዘባቸውን አፈሰሱ? ኢትዮጵያ ዳግመኛ የማትነሳ ደሃ ሀገር ለምን ለመፍጠር ፈለጉ ብለን መጠየቅ ያለብንም ይመስለኛል። ኢትዮጵያ ለባዕድ ስንዝር መሬት የማይሰጡ ዜጎች ያሏት ሀገር፣ የአጼ ቴዎድሮስ፣ የሚኒሊክ፣ የዮሐንስ ሀገር፣ ዛሬ በዚህ ትውልድ አገሩን ለግብፅ አሳልፎ የሚሰጥ እንዴት ሊኖራት ይችላል ብዬም ራሴን ጠይቃለሁ። ከኢትዮጵያ የፓብሊክ ዲፕሎማሲ ዴሌጌት አንዱ እንደመሆነ የመጠን በቅርብ ዓመት አልሲሲ ቤተ መንግስት የመግባት እድል አግኝቼ ነበር። በዚያን ወቅት ከፍተኛ ጥርጣሬ ነበረኝ። አንድም የግብፅ የግል ሚዲያ ቤተ መንግስት እንዲገባ አልተፈቀደለትም። ሌላው ቀርቶ እኔም እንደ አንድ ጋዜጠኛ የሙያ መሳሪያን ለማስገባት አልተፈቀደልኝም። በዚሁ ሳቢያ ከግብፅ የጸጥታ ኃይሎች ጋር ግጭት ፈጥሬ ነበረ። ይሄ ተንኮል የተፈጸመበት ዋናው ምክንያት አልሲሲ ለእኛ የሚነግሩን የዲፕሎማሲ ቋንቋ ከመሆን ባለፈ የግብፅ ህዝብ እንዲሰማው አይፈለግም ነበር። በዚሁ ሳቢያም የግብፅ ምክትል ጠቅላይ ሚኒስትሩን ይህን ጉዳይ በተመለከተ ላቀረብኩላቸው ጥያቄ የሰጡኝ መልስ ከሪያሊቲው ጋር የተጋጨ ነበረ። ስለዚህ ግብጾች ድብቅ አጀንዳ ስላላቸው ጊዜውን ጠብቀው ኢትዮጵያን የማተራመስ አጀንዳ ካላቸው ወገኖች ጋር ተቀምጠው ከፍተኛ ገንዘብ በማፍሰስ እየሰሩ ያሉትን ስራ የሚቃወሙበትም አንዱ ትልቁ ምክንያትም በዚህ ነው።
كوتشي وراري هلوش غارا قدل ستفلس مينوريش ينمني ليك هاجر بني زمن بقبض تشنفا كوراننا تاريخوا سيقفة في الميت من مينت يا سنة لبونا زوجتي اللينيو إتوبيا يان كغرور راتشو يكنسو بل الله تشواكم يالله تشو نامات أو بمستطي جمروت يتالك قداسي قدب باراتو مازن كونستراكشن ونداي كتر يادر رغنو يميلو بغرشا هاجراتشو اللمشت كتزغا جو هايلوش غارا ሊደረደር የሚችል ኢትዮጵያዊ አለ በያል ገምተም የግብጽ ሚዲያዎች ባሁን ወቅት በተጠናና በተደረጀው ሁኔታ በኢትዮጵያ ላይ ዘመቻ ያደረጉ የግብጽ ህዝብን ያስፈነድቁ ይገኛሉ። ዛሬ እኛ ኢትዮጵያውያን ደግሞ በግብጾች ገንዘብ በሚቀጣጠል ሰዓት እየነደድን እንድንኖር በየቀኑ በሚሰማ ግጭት እንድንተላልቅ እየተፈረደብን ስለዚህ የዜጎች ህልውና የሀገር ህልውና ሊከስም እየተሰረ ባለበት ሁኔታ በርዘክቶ መተኛት ለሁላችንም ያዋጣም የሚል አቋም ነው ያለኝ። መጀመሪያ የሀገራችንን ህልውና ከመተናኩሉ ኃይሎች ጋር አጀንዳውን መዝጋት ያስፈልጋል። በመቀጠል ደግሞ መንግስት ከህዝብ ጋር የተጣለበትን አጀንዳ በመወያየት በመነጋገርና በመተማመን የስራቱን ችግር መቀልበስ ያስፈልጋል። ግብጾች ማንንም ኢትዮጵያዊ እንደሚያውቀው ኢትዮጵያ ባባይ ጉዳይ ግብጽ አቋም እንዳላት ስለሚያቁ ከሶማሊያ ጋር ተደራድረው የጦር ቤዝ ለማቋቋም ፍላጎት ነበራቸው። ሶማሊያን በልማት ሽፋን ለመደለልም ሙከራ አድርጓል። ያ ሁሉ ግን አልተሳካላቸውም። አሁን የተሳካላቸው ነገር እኔ ከሞት ሰርዶ አይብቀል ከሚሉ በዜግነት ኢትዮጵያዊ በስራቸው ግን ግብጻዊ ሆነው ያሽከርነት ተልኳቸውን ከሚወጡ ቁጥረኞች ጋር ተመሳጥረው ሀገር በመጥፋት ስራ ላይ መሰማራታቸው እነዚህ ኃይሎች በኢትዮጵያ በተለያዩ ክልሎች በወኪሎቻቸው አማካይነት በህዝብና በህዝብ መካከል የዘረኛ ቅስቀሳቸውን በማካሄድ ግጭቶችን በተመሳሳይ ሰዓት እንዲቀጣጥሉ በማድረግ ሌት ተቀን እየሰሩ ነው። ባንድ ኮማንደር ስር ያሉት የግብጽ የግል ሚዲያዎች ደግሞ የግብጹን ፕሬዝዳንት እየመረቁ የግብጽ የደህንነት ኃይሎች የሚሰሩትንም እያደነቁ አልሲሲን በህዝብ ዘንድ ጀብድ እየፈጸሙ እንዳሉ እየተረኩ ነው። በዚህ ሁኔታ እኔ እንደ አንድ ኢትዮጵያዊ ጎመን በጤና ብዬ ምተኛ ከሆነ ይሄ በሀገር ላይ የተፈጸመ ያለው ውርደት በእያንዳንዳችን ቤት የማይገባበት በእኔም ቤት ጭምር የማይገባበት ምክንያት አለ ብዬ አልገምትም። ስለዚህ እኛ ኢትዮጵያውያኖች ከመንግስት ጋር ያለንን ጉዳይ እኛው እንፍታ እኛው እንጩህ በእኛም የውስጥ ጉዳይ ግብጾችንን ማሳፈር አለብን የሚል አቋም አለኝ። ጃችንን እንደማንሰጥ እነሱንም አስወጥተን ሰላማችንን መመለስ ያስፈልጋል የሚል አቋም ነው ያለኝ። ሀገር ከፈረሰ ህዝብ ከተለቀቀ በኋላ የሚገነባ ሀገር አለ ብዬ ማልገምትም። ከሁሉም ማደጋ በፊት ግን የጥፋት ኃይሎችን ማስቆም ያስፈልጋል።